የኢትዮጵያ ከፍተኛ ሊግ ምድብ 14ኛ ሳምንት ጨዋታዎች ባሳለፍነው ቅዳሜና እሁድ በተለያዩ ከተሞች ተደርገዋል። የባህርዳር ከተማ ክለቦች ትናንት በአጼ ቴዎድሮስ ስታዲየም ድል ቀንቷቸዋል። የአጼ ቴዎድሮስ ስታዲየም ከወትሮ በተለየ በደጋፊው ጫፍ እስከ ጫፍ ሞልቶ የተለየ ድባብ ፈጥሮ አምሽቷል። ቀደም ብሎ 8 ሰዓት የጀመረው የባህርዳር ከተማና አራዳ ክፍለ ከተማ ጨዋታ በባህርዳር 3 ለባዶ አሸናፊነት ነው የተቋጨው። ገና ጨዋታው እንደተጀመረ በተደጋጋሚ ወደ ጎል መድረስ የቻሉት ባህርዳር ከተማዎች በ28ኛው ደቂቃ 16 ቁጥሩ ኪዳኔ ተስፋ ያሻገረለትን ኳስ 7 ቁጥሩ ቴዎድሮስ ታደሰ ከመረብ አገናኝቶ ባለሜዳው ባህርዳር ከተማን መሪ አድርጓል። ጀመረው አጋማሽም በባህርዳር ከተማ አንድ ለባዶ መሪነት ተጠናቆ ወደ መልበሻ ክፍል አመርቷል። በሁለተኛው አጋማሽ ብልጫው ስለ ተጫወቱት ባህርዳር ከተማዎች በ68ኛው ደቂቃ 10 ቁጥሩ ዳንኤል ኃይሉ የተገኘውን የፍጹም ቅጣት ምት ግብ ጠባቂው ቢመልስበትም በድጋሚ በመምታት ወደ ጎል ቀይሮታል። ከማንቅስቃሴን ያደረገው እንግዳው ቡድን እዚህ ግባ የሚባል ሙከራ ማድረግም አልቻለም። አራዳ ክፍለ ከተማው ግብ ጠባቂ ዳንኤል መስፍን በርካታ ያለቀላቸው ኳሶችን ማዳን ችሏል። ከጨዋታው በኋላ የባህርዳር ከተማው አሰልጣኝ ጌታሁን ወልደ ጊዮርጊስ ጨዋቾቻቸው በለቱ ያሳዩት አቋም እንዳስደሰታቸው ገልጸው ያገኙትን አጋጣሚ መጠቀም ቢችሉ ከዚህ በላይ ጎል ማስቆጠር ይችሉ እንደነበር ሲገልጹ፣ የአራዳ ክፍለ ከተማው አቻቸው ቴዎድሮስ ቀነኔ አስተያየት ለመስጠት ፈቃደኛ ሳይሆኑ ቀርተዋል። ዛሬ ባሳየነው ፐርፎርማንስ እና አጫዋወት ከዚህ የበለጠ ማግባት የምንችልበት እድሎች አግኝተን ነበር። ግን የመዘገብነው ውጤት ጥሩ የሚባል ነው። በብቃታችንም በልጠን 90 ደቂቃ የተጫወትን ስለሆነ እና ምንም ኳስ ወደ ግብ ያልተሞከረበት ቲም ስለነበረ ቲሙ በዛሬው ዕለት 90 ደቂቃ ያሳየው ፐርፎርማንስና ያስመዘገበው ውጤት ከተጋጣሚው የላቀ ስለነበረ 3-0 ማሸነፉ አይበዛበትም ብዬ ገምታለሁ። 10 ሰዓት ላይ በተደረገ ሌላ ጨዋታ አውስኮድም ከተማን 1-0 በሆነ ጠባብ ውጤት ታሸንፏል። ማራኪ የኳስ ፍሰት ባልታየበት የሁለቱ ክለቦች ጨዋታ አውስኮድ በ40ኛው ደቂቃ ሙሉነ ገብረመድን በቅጣት ምት ዳዊት ሞገስ ያሻገረለትን ኳስ ከመረብ አዋህዶ 1-0 በመምራት ወደ መልበሻ ክፍል አመርቷል። በሁለተኛው አጋማሽ ብልጫው ስለ የተጫወቱት ባለሜዳዎቹ ተጨማሪ ጎል ማስቆጠር ሳይችሉ ቀርቷል። ጨዋታውም 1-0 በሆነ ውጤት ተጠናቋል። ከጨዋታው በኋላ የአውስኮድ አሰልጣኝ አብርሃም መላኩ ባለፉት ተከታታይ ጨዋታዎች ነጥብ ከመጋራት በኋላ ወደ ድል መመለሳቸው እንዳስደሰታቸው ሲገልጹ፣ የአክሱም ከተማው ምክትል አሰልጣኝ ሉሉ ዮሐንስ በበኩሉ በጨዋታው ጥሩ ቢንቀሳቀሱም ግብ አለማስቆጠራቸው ዋጋ እንዳስከፈላቸው ተናግሯል። ጨዋታው ትንሽ ከጠበቅነው በላይ ነው የሆነ። ጠንካራ ተፈካካሪ ነው የነበረው የአክሱም ከተማ። ይህንን ግን የመጀመሪያ ገና የባህር ዳር ከነማ ውጤትና የህዝቡ ድጋፍ እኛ ላይ ትልቅ መነሳሳት ፈጥሯል። ይህን መነሳሳት ተጠቅመን ከአሁን በፊት ወደ 4 ጨዋታዎች ነጥብ ጥለን ወጠን ነበረ። ከዚህ ነጥብ ጥለን ከወጣንበት መንገድ እንዴት ነው የምንወጣ የሚለውን በጣም በጥልቀት አይተን ነበረ። መቀሌ ላይ ጥሩ እንቅስቃሴ አድርገን መጠናል። ዛሬ ደግሞ እንዳየኸው በተለይ ከረፍት በኋላ የተሻለ ነገር በመስራት ውጤታችንን አስጠብቀን ወጠናል። ባላንሱ ነበረ በሁለቱም ቲም ነበረ። ያው እንዳያችሁ ግብ የገባው ቲስ 50-50 ብረኛው ፓንች አድርጎ ማውጣት የሚገባበት ነው የገባበት። ከሞላ ጎበዝ ግን እኛ የሚሄዱት የነበሩ ስኮር ያለመስቆጠር ነው እንጂ ከ16-50 እስከ 16-50 አካሄዳቸው የእኛም የተሻሉ ነበሩ። ያው ውጤቱ ያው እንደተጠበቀ ነው። በሌሎች የትላንት ጨዋታዎች ወሎ ኮምቦልቻ አዲስ አበባ ፖሊስን 1-0 ሲረታ፣ ሰሜን ሸዋ ደብረ ብርሃን ከለገጣፉ ለገዳዴ 2-0 ተለያይቷል። መሪው ውልዋሎ አዲግራት ወደ ቡራዩ ተጉዞ 1-1 በሆነ ውጤት ጨዋታውን አጠናቋል። የመቀሌ ከተማና ሱሉልታ ከተማ ጨዋታ ለሌላ ጊዜ ተራዝሟል። የከፍተኛ ሊግ ምድብ ሃያ ደረጃ ሰንጠረዥን ውልዋሎ አዲግራት ዩኒቨርሲቲ በ31 ነጥብ ሲመራ፣ መቀሌ ከተማ ተስተካካይ ጨዋታ እየቀረው በ27 ነጥብ ሁለተኛ ደረጃን ይዟል። ተስተካካይ ጨዋታ የሚቀረው ባህርዳር ከተማ በ23 ነጥብ ሶስተኛ ደረጃ ላይ ተቀምጧል። አዲስ አበባ ፖሊስ፣ ሰሜን ሸዋ ደብረ ብርሃንና አራዳ ክፍለ ከተማ ወራጅ ቀጠና ውስጥ የሚገኙ ክለቦች ናቸው።